ኢትዮጵያ ባለፉት 2 ዓመታት በሰሜኑ ያገራችን ክፍል አጋጥሟት የነበረው ግጭት ያለመልኩ መልክ እንዲይዝና ያለም ህዝብ በተሳሳተ መልኩ እንዲረዳው አንዳንድ የውጭ ሚዲያዎች ባሰተኛ መረጃ ላይ ተመርኩዘው ይሰጧቸው የነበሩ መረጃዎች ከእውነትና ከሞያ ስነ ምግባር ያፈነገጡ ሆነው ሀገርን ብዙ ዋጋ አስከፍለዋል። ይህንን የተሳሳተ አካሄድ በማስተካከል ያለም ህዝብ እውነታውን እንዲረዳ የሀገር ውስጥ ሚዲያዎች የተጫወቱት ሚና እዚህ ገባ የሚባል ባይሆንም ለኢትዮጵያውያን እውነቱን ለማስረዳት የሰሩት ስራ ግን ቀላል የሚባል አልነበረም። ያለም አቀፍ ሚዲያዎች ከኢትዮጵያ ነባራዊ ሁኔታ ወጣ ባለ መልኩ በጣም ጥቃት በሚመስል መልኩ በየቀኑ ናዳ ከፍተኛ የሆነ ያሰተኛ መረጃና ከፍተኛ ናዳ በሚያደርጉበት ጊዜ በሀገር ውስጥ የነበሩ ሚዲያዎች የህብረተሰብ አንድነት ተፈጥሮ ይህም መቋቋም እንዲችል የሰሩ ስራ የማይተካ ነበር። በዛ ሰዓት የተፈጠረው በአጀንዳ ተመሳሳይነት ብዙ ጊዜ ሰላም ስንሆን ነው የምንፈተነው፣ አንጻራዊ ማለት ነው። ያ በእውቀትና በአቅም ላይ ቢመሰረት ጠንካራ ይሆናል። ሀገራት ለመገናኛ ብዙሃን እየሰጡ ባለው ትኩረት ልክ ገጽታቸውን ከመገንባት አልፈው የዲፕሎማሲ መሳሪያቸው አድርገው እየተጠቀሙት ይገኛሉ። ከቅርብ ጊዜያት ወዲህ እንደ ሀገር በተለያዩ ቋንቋዎች በመገናኛ ብዙሃን የመስራት ጅማሮች አሉ። ነገር ግን በዚህ መልኩ በሚሰራ የተበጣጠሰ ስራ የሚፈለገውን ውጤት ማግኘት እንደማይቻል የዲጂታል ዲፕሎማሲ ባለሙያው ይናገራሉ። አጫጭር ሰዓቶቹ ትንሽ አዲስ አበባ የሚገኙትን የኤምባሲዎች የዲፕሎማቲክ ተቋማትን ታርጌት የሚያረጉ ነው የሚመስለኝ። ሰፊ ህዝቡን ሳይሆን እነዛ ሚዲያዎችንም መልስ መስጠት ሳይሆን ቀለል ያለ ያው የለም ከመባል የሆነ ነገር በመንግስት በኩል ወይንም የኢትዮጵያን አቋም ፈልጎ ሰዎቹ መጻፍ ወይንም ማሰራጨት ፈልጉ ባላንስ ለማድረግ እንደምንጭ እንድጠቀሙ እንጂ ፈጽሞ ይሄ በቂ አይደለም። በተለይ አንዳንድ ቋንቋዎች በትንሹ በፍሬንች፣ በእንግሊሽ እና በአረብኛ የሚሰራ ለብቻ 24 ሰዓት የሚሰሩ ጣቢያዎች ቢያንስ አንድ ጣቢያ ቢኖረን ጥሩ ነው። በዓለም አቀፍ ደረጃ ተሰሚነት ባላቸው ቋንቋዎች የሀገርን እውነታ እንዲሁም ገጽታን ለመገንባት የሚያስፈልገው የግድ የግዙፍ ህንፃ ባለቤት መሆን አይደለም የሚሉት በዲጂታል ዲፕሎማሲ ላይ በስፋት የሚሰሩት ሙሳ ሼኮ ለዚህ ጥሩ ማሳያ ያሉትን ያነሳሉ። መጽሐፍ ላይ ያነበብኩት ስለ አልጀዚራ 96 አካባቢ ነው በፈረንጅ አቆጣጠር የተቋቋመው። ጀዚራ ጀምሮ በሁለተኛ ዓመት የአሜሪካን ውጭ ጉዳይ ሚኒስቴር ማድሊን ኦልብራይት ኳተርን ጎብኝቶ ነበር እና አልጀዚራም መጎብኘት ፈልጋለሁ ብሎ ጥያቄ ሲያቀርቡ ወሰዷቸው። አንድ ቪላ ቤት ነው ያለው፣ ሳሎን ቤት፣ ሁለት ክፍል ምናምን። በቃ አረ ወደ ዋና ስቱዲዮ ወሰዱኝ፣ በቃ ቤቱ ይሄ ነው፣ አልጀዚራም ይሄ ነው አሉ። እና ገረማቸው። 24 ሰዓት የሚያቀርቡት ዜና የሚያቀርቡት ፕሮግራሞች በዚች ትንሿ ቤት ውስጥ ነው የጀመረው። ምን ማለት ፈልጌ ነው? የሚዲያ ሲቲ ስንል ብዙ ቢሊየን ብር የሚጠይቅ ሊሆን ይችላል፣ ግን በብዙ ቢሊየን ብር አንጀምርም። በዓለም አቀፍ ደረጃ ሚዲያ ለማቋቋም በትንሽ መጀመር እንችላለን። ዋናው ቆራጥነት እና መወሰን ነው። ኢትዮጵያ በዓለም አቀፍ ደረጃ እውነታዋን የምትናገርበት ዓለም አቀፍ የመገናኛ ብዙሃን አለመኖሩ ብዙ ዋጋ አስከፍሎናል የሚሉት የብሮድካስት ባለስልጣን ዋና ዳይሬክተሩ ይህንን ለመቀየር የሚያስችል ጥረት በመንግስት በኩል መኖሩን ያነሳሉ። በዓለም አቀፍ ደረጃ ኢትዮጵያን ገጽታ መገንባት የሚችል የኢትዮጵያን ሀሳብ መሸጥ የሚችል ጠንካራ የሆነ ኢንተርናሽናል ሚዲያ አውትሌት የለንም። እንደ ሀገር በየሚዲያዎቹ በተበታተነ መልኩ በውጭ ቋንቋዎች የሚሰሩ ስራዎች አሉ። ይህ ከሚዲያዎቹ እሳቤ ጋር ተመስርቶ የሚሄድ ስለሆነ ወጥነት ያለው ምስል ለመፍጠር የሚበቅለው ጉዳይ አይደለም። በተለይ ደግሞ ችግር በምንሆንበት ጊዜ መመከት የሚችል ሁኔታ አቅም መፍጠር የሚያስችል ይሆናል። አንደኛ ሚዲያው ሊኖረን ይገባል። ብዙ ጊዜ በተለያየ አጋጣሚ እንሞክራለን። በመንግስትም የሚሞከሩ ጥረቶች እንዳሉ እናውቃለን። መንግስት ከለውጡ ማግስት የመገናኛ ብዙሃን ያላቸውን ጠቀሜታ በመረዳት ዘርፉን ሊደግፍ የሚችል የሚዲያ ፖሊሲ ማውጣቱን የሚያነሱት ዋና ዳይሬክተሩ ዘርፉን ለማሳደግና በዓለም አቀፍ ደረጃ ተደማጭ የሆኑ የመገናኛ ብዙሃን ለመፍጠር ያለው አንዱ መንገድ በፖሊሲ የተቀመጡትን ማበረታቻዎች መተግበር ነው ይላሉ። ውሳኔ መስጠት የሚችሉ የፖሊሲ ኢንስትሩመንትን መወሰን የሚችሉ ተቋማት ሚዲያን መደገፍ ማለት ሚዲያው ነፃ ሆኖ እንዲወጣ ማድረግ ነው። አንደኛ ሚዲያው ቀላል ካልሆነና ሚዲያው ራሱን መቋቋም ካልቻለ ሚዲያው ገንዘብ ፍለጋ ሲሄድ አጀንዳ ተቀብሎ ነው የሚመጣው፣ ገለልተኛ አይሆንም።
ስለዚህ ገንዘቡን የሚሰጡ አካል ቅኝቱን ይወስነዋል ስለዚህ ነፃ የሆነ ሚዲያ መንፈልክ ከሆነ ሚዲያ አውድ ውስጥ ለመስራት ሰርቶ ለማደር ቀላል የሆነ ኢንቫይሮንመንት ለመፍጠር በፖሊሲ ታየው የመንግስት ኮሚትመንት በተገባበሩም ሊታይ ይገባል ብያምናለሁ ያን ስናደርግ ሚዲያዎች ይበረታታሉ ከሀገር ወጥተው በሌሎች ሁኔታዎች ላይ ተቀባይነት ሲኖራቸው ለሀገር ኢኮኖሚም ማርኬት ይዞ ይመጣሉ ለፖለቲካ ለዲፕሎማሲም የተጽዕኖ ኢንስትሩመንት ሆኖ ያገለግላሉ ያን ሁላችንም እንጠቀማለን ሀገር አቀፍ የመገናኛ ብዙሃን አድማሳቸውን በማስፋት ባለም አቀፍ መድረክ ተደማጭና ተዋናይ ለመሆን መስራት እንደሚገባቸውም ተጠቁሟል።